ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ ሙሉ አለም ታከለ ኩላሊድ ንቅለ ተከላውን በተሳካ ሁኔታ ማድረጉን በኢንስታግራም ፔጁ ላይ አሳውቋል ይህ እጅግ ደስ የሚል ዜና ነው ሙሉ አለም እንግዲህ መታመሙ ከተሰማበት ሰዓት ጀምሮ ብዙ ሰዎች በሙዚቃ በጎፋንድሚ እና በተለያዩ መልኮች ገንዘብ ሲያሰባስቡለት ከቆዩ በኋላ የዛሬ አምስት ሳምንት አካባቢ ኢትዮጵያ ሲያደርገው የነበረውን የኩላሊት እጥበት አጠናቆ ወደ ህንድ መጓዙ ይታወሳል ወደ ህንድም በሚጓዝበት ሰዓት ባስተላለፈው መረጃ መሰረት በእናንተው መልካም ምኞት ጸሎትና ገዛ እስካሁን መታመሜም ሳይሰማኝ ለዚች ቀን ደርሽ ያለው የፊታችን ሁድ ንቅለ ተከላውን ለማድረግ ወደ ህንድ እጓዛለሁ መልካም ምኞታችሁንና ጸሎታችሁ አይለይኝ። ዳያለሲስ አረግበት በነበረው ኤምኤቢዲ የሚባል የሚገኙ ሰራተኞችን ዶክተር ምኞት ሲስተር ማህደር ና ሲስተር ሂሩትን እንዲሁም የህክምና አብረውኝ ሲከታተሉ የነበሩ ጓደኞቼም በሰላም ተመለስ መልካም መንገድ ብለው መልካም ምኞታቸውን ገልጸውልኛል ብሎ ሁላችሁንም ወዳለው ስለምታደርጉልኝ ሁሉ አመሰግናለሁ ብሎ ማለቱ ይታወቃል ከዛም ህንድ እንደደረሰ ደርሶ እንግዲህ የተለያዩ የደን ምርመራ እሱንም እህቱንም ሲያደርጓቸው ከቆዩ በኋላ ነው እንግዲህ በመሀልም የተለያዩ ያው የኩላሊት እጥበትም ሲደረግለት ቆይቷል ንቅለ ተከላው ከመደረጉ በፊት ብዙ ከዛ በፊት መደረግ ያለባቸውን ምርመራዎች ሲያረግ ነበር እዛም ያለውን ቆይታ በመሀል ሼር ሲያረግ ነበር እዛው ህንድ ውስጥ የሚያገለግሉ ከነሱ ጋር እየተነሳ ፎቶም ሼር ሲያደረግ ነበረ ሆስፒታል ውስጥ ያሉ ህንዳዊያን ጋር ጥሩ ግንኙነት እንደነበረውም የሚያሳይ ነው በህንድ አፖሎ ሆስፒታል የሚባል ነው የሚገኙ የሆስፒታሉ ሰራተኞች የኢትዮጵያውያንን የገና በዓል በማስመልከት ቤታቸው እንደ ቤታችን እንዲሰማን ከሀገር ቀን በዓል ስናከብር እንዳይከፋን በማሰብ አክብረውን ይህን ፕሮግራም አዘጋጅተውልናል እኛም በመላው ኢትዮጵያ ስም ፈጣሪ ያክብርልን ብለናል ብሎ የገና በዓል ሁሉ እዛው ኢትዮጵያዊነት ስሜት እንዲሰማቸው ብለው እንዳዘጋጁላቸው የሆነ ፎቶም ለጥፎ አሳይቶ ነበረ እጅግ ደስ የሚል እንትን ነው ወንድሙ ይታያል እዛ ፎቶ ላይ እህቱም አለች አብሮት የተጓዙ ሌሎቹም አሉ እንደገና ህንዳውያን ዶክተሮቹም ነርሶቹም የሚታዩበትን ፎቶ ለጥፎ ነበረ እንግዲህ በዛ አይነት ሂደት ነው እንግዲህ የዛሬ ሳምንት አስተላልፎ የነበረው መልእክት አሁን ያለሁበት ሁኔታ በሳምንት ሶስት ጊዜ የእጥበት ሂደት እየተከታተልኩ ሲሆን ባላቸው አሰራር መሰረት የሚያስፈልገውን ምርመራ እያደረግን እንገኛለን ፈጣሪ ከፈቀደ በጥቂ ቀናት ውስጥ የቀዶ ጥገናው ይከናወናል እናም በጸሎት ከኛ ጋር ሆኑ ወዳችኋለሁ አመሰግናለሁ የሚል መልእክት ባስተላለፈ በሳምንት ውስጥ ነው እንግዲህ ዛሬ ከአራት ሰዓት በፊት ያስተዋወቀው ሰላም የምወዳችሁ በሀገርም ይሁን በውጭ የምትኖሩ ኢትዮጵያውያን እንዲሁም ኤርትራውያን እንኳን ደስ አላችሁ እኛም በጣም ደስ ብሎናል ቀዶ ጥገናው በተሳካ ሁኔታ ተጠናቋል እኔም እህቴም በጥሩ ሁኔታ ላይ እንገኛለን እንደ ፈጣሪ ፈቃድ የህክምና ክትትሉ ሲያበቃ ወደ ሀከራችን እንመለሳለን ጸሎታችሁ አይለየን እወዳችኋለሁ ብሎ ምልክት አስተላልፈል እጅግ ደስ የሚል ነው ሙሉ አለም እንግዲህ በአንድ ሁለት ዘፈኖቹ ነው የሚታወቀው ነገር ግን በአንድ ጊዜ የኢትዮጵያ ህዝብ ተረባርቦ የህይወቱን የታደገው ወጣት ድምፃዊ ነው ደስ የሚል ዜና ነው ሁላችሁም በጸሎትም በገንዘብም የረዳችሁት ለዚህ ደረጃ ስለበቃ የሚያስደስት ዜና ነው እንኳን ደሳላችሁ እሱም እንኳን ደሳለው እህቱም ይሄንን ሁሉ መከራ ተጋፍጣ አብራው ህትነቷን ስላሳየች አንድ ኩላሊቷን ሰታለሱ በአንድ ኩላሊት እሷም ለመኖር ስለፈቀደች ይህን ከዚህ በላይ ትልቅ ፍቅር የለም ይህንን ስላሳየች ደስ የሚል ታሪክ ነው እንኳን ደስ አላቸው ቤተሰቦቹም ልባቸው ያርፋል ይህ ስለሆነ ደስ ብሎናል ይህን ዜና እናካፍላችሁ ብለን ነው ብለን ነው እንግዲህ አስበን የመጣ ነው ኢትዮ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን